ከዓለማችን መሪዎች ሶስቱ ሀገራት መሪዎች በቻይና ላይ የተቻላቸውን ግንባር ለመፍጠርና ግፊት ለማድረግ አውስትራሊያ ውስጥ ተገናኝተው ሊዶልቱ መሆኑ ተናግሯል። የአሜሪካና የህንድ ጦር ኃይሎች ህንድና ቻይና በሚዋሰኑበት ድንበር አቅራቢያ የጦር ልምምድ መጀመራቸው ቻይናን ክፉኛ አስቆጥቷል። አሜሪካ ያጋራባሮቿን ኃይሎች በሙሉ ከቻይና ጋር ለጦርነት እንዲዘጋጁ ግፊት እያደረገች ነው። ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቻይና የሩሲያና የኢራን መንግስታት አዲስ የሶስትዮሽ ግንባር መፍጠራቸው ታውቋል። የሶስቱን ሀገራት የሶስትዮሽ ግንባር መፍጠር በይፋ የገለጡት በቬና የዓለም አቀፍ ተቋም የሩሲያው ቋሚ ተወካይ ሚካኤል ኡሊያኖቭ ናቸው። በአሜሪካ የሬጋን የምርምር ተቋም ባወጣው መረጃ ደግሞ አሜሪካ በዚህ ዘመን በጦር ኃይሏ ላይ ያላት እምነት ዝቅተኛ ነው ይላል። የሬጋን ብሔራዊ የመከላከያ የምርምር ተቋም እንዲህ ይላል በሪፖርቱ፣ ለአሜሪካ ጦር ኃይል ብቃት ማነስ በዋናነት ምክንያቶቹ የጦር ኃይሉ ዋና ዋና አዛዦች ጆችና ፕሬዚደንቱ መሆናቸውንም ያሳያል። ሁሉም ይላል ሁሉም ቢሆኑ ሁሉንም ጉዳይ ፖለቲካዊ ቅርጽና መልክ ያበጁለታል ነው ያለው። ተቋሙ በዝርዝር ሀተታውም ሪፐብሊካንና ዴሞክራቶቹ ይህንን ሁሉ ችግር በመቀበሉ የተለያየ አቋም እንዳላቸውም ነው የሚገልጠው። ሌሎቹ በርካታ ቁጥር ያላቸው ነገር ሰንጣቂዎቹና ወታደራዊ ተንታኞች በድፍን ዓለም ዙሪያ ያሉት ደግሞ አሜሪካ በ80 ሀገራት ከ800 በላይ የጦር ማዘዣዎችን ማቋቋሟ ወዲህም እንደ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የአራትዮሽ ጥምረቱን ኳድን ወዲያም ደግሞ አውኩስ በሚል መጠሪያ አደራጀቻቸው ቀመሮቿ ሁሉ የጤና አይደለም ይላሉ። አሜሪካ ያኔ በኢራቅ አልቃይዳን የሽብር መረብ ስሩን ነቅላለው ስትል በገባችበት ዘመቻዋም ቢሆን ያንን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንደ ፈንጂ መሞከሪያ ተጠቅመዋለች ነው የሚባለው። በእርግጥም ያቺ ሀገር እሾህን በእሾህን በተገቢው የምታውቅና የምትተገብር ብልጣብልጥ የመሆኗ ሚስጥር ጋር ወጥቶ ታይቷል። ዛሬ ዘ ኒው ኢንዲፔንደንት ኤክስፕረስ ባወጣው ሰበር መረጃ ህንድና አሜሪካ ህንድ ከቻይና በምትዋሰንበት ድንበር አቅራቢያ የጋራ የጦር ልምምድ የመጀመራቸውን ዜና አሰራጭቶታል። ሁለቱ ሀገራት የያዙት የጋራ የጦር ልምምድ ዮድ አብያስ የሚል መጠሪያ የተሰጠው ነው። አሜሪካ ከህንድ ጋር የያዘችው ወታደራዊ ልምምድ የአሜሪካ ጦር ህንድን በየትኛውም ያደጋና ስጋት አጋጣሚዋ ሁሉ ለመደገፍ ያለመ ነው ተብሎለታል። የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ዛሆሊጃን በሰጡት ማብራሪያ አሜሪካና ህንድ የያዙት የጦር ልምምድ በቻይናና በህንድ መካከል እምነት እንዳይኖርና የበለጠ ውጥረትን ከማካረር ያለፈ ጠብታ ፋይዳ የለውም ነው ያሉት። ቻይና በየጊዜው የምትጠበብባቸውና የምታወጣቸው የጦር መሳሪያዎቿ ሁሉ እጅጉን አደገኛ መሆናቸው ለአሜሪካ ይበልጥ ግልጥ እየሆነላት ነው። ቻይናን በልዩነት የሚያስጠራት ዋናው የጦር መሳሪያዋ የድፍን ዓለምን ምህዋር ተሽከርክሮ የተሰጠውን ኢላማ ይመታል የሚባልለት የኦርቢታል ሃይፐርሶኒክ ጦር መሳሪያዋ ነው። ቻይና ከአንድ ዓመት በፊት ያንን የኒውክለር ተደራሽ የሆነ የሃይፐርሶኒክ ሚሳይል ሙከራ ማድረጓ ሲነገር መሳሪያው እጅጉን የተራቀቀና ምስጢራዊም ነው ተብሎለታል። ቻይናን የሚያመጻድቃት ያ የኒውክለር ተደራሹ የሃይፐርሶኒክ ሚሳይሏ ታዲያ 24854 ማይል ወይም ደግሞ 40,000 ኪሎ ሜትሮችን በቅጽበት ፉት እያለ እንደሚጓዝ ታውቋል። የዚህ ዜና የመጀመሪያው ዘጋቢ ፋይናንሻል ታይምስ እንደገለጠው የቻይናው የኦርቢታል ሃይፐርሶኒክ ሚሳይል ለፔንታጎን የተወሳሰበና ለማሰብ ሳይቀር የሚከብድ ይሆንበታል ምን ያለው። ከዚያ ውጭም ቻይና በሃይፐርሶኒክ ጥበብ በዚህች ዓለም ፈጽሞ ተወዳዳሪ እንደሌላት ያስረገጠ እውነታ ነው ሲልም አክሎ ገልጧል። አሁን ባለው ተጨባጭ ሁኔታ የአሜሪካ የሚሳይል መከላከያዎች ከሩሲያም ይሁን ከቻይና የሚሰነዘርን ማናቸውንም የኒውክለር ጦር መሳሪያ ጥቃት ፈጽሞ መመከትና ማቆም አይችሉም ነው የሚባለው። ደዋር ዞን ትናንት ረፋድ ላይ ባወጣው መረጃ እንደ ቻይናና ሩሲያ የኒውክለር ተደራሾቹ የሃይፐርሶኒክ ሚሳይሎች ካላቸው ፍጥነትና ውስብስብ ባህሪ አንጻር የሚሳይል መከላከያዎች ተቋቁመው አይመክቷቸውም። አሁን አሜሪካ የቅርብ የምትላቸውን አጋር አባሮቿን ሁሉ ከቻይና ጋር ለተደገሰው ጦርነት ለግብር እንደሚጠራ ድምተኛ ክተቱ ማለቷ ተሰምቷል። በቀጣዮቹ ጥቂት ዓመታት አሜሪካ እንደ ደቡብ ኮሪያ፣ ጃፓንና እንግሊዝ ወዲያም ሌሎቹን ሀገራት ሁሉ በታይዋን የተነሳ የሚጫረውን ጦርነት በአሜሪካ አዛዥነትና መሪነት በኔቶ አጋፋሪነት እንዲቀላቀሉት እየመከረች ነው። ይሄ ማለት ደግሞ ለወትሮውም በሞኝ እጅ ዘንዶ ጉድጓድ ይለካልን ለተካነችው አሜሪካ ባይከብዳትም ከወዲያኛው ወገን የኳስ ሳይሆን የእሳት አለንጋ ተጋራፊዋ ተጋጣሚዋ ቻይና ብቻም ሳትሆን በአሜሪካ ላይ ቂም የቋጠሩት ሁሉ በአንድ ጥላ ተሰልፈው ሳይሆን በተለያየ አቅጣጫ ይሆንባታል። እናም አሜሪካ እንደ ቀደሙ ዘመናት ያደረገቻቸው ጦርነቶች በአሸናፊነት ሳይሆን ለሁሉም የዘግናኝ እልቂት ለሰ
የሰው ልጅ መኖሪያዋ ምድርም ጥፋት ብቻ ነው የሚተርፈው። በጆንስ ሆፕኪንስ ዩኒቨርሲቲ የዓለም አቀፍ ጉዳዮች ተንታኙ ብራንድስ አሜሪካ ጦርነት ጭራ ጦርነቱ ከተቀጣጠለ ጥላው የምትፈረጥጠው አለያም ሌሎችን አጋፍጣ የምትተው ሳይሆን የራሷን የግንባር ተሰላፊነት የሚጠይቅ ጉዳይ ነው ሲሉ ያሳያሉ። አሜሪካ በእስያ ቀጠና አጋር የከምትላቸውና የጦር ኃይሏን ካስደፈጠችባቸው ሀገራት መካከል አንዷ የሆነችው ጃፓን ገና የጦር ኃይሏን በማዘመን ሂደት ውስጥ ያለችና ምናልባትም ከአውሮፓውያኑ 2027 በፊት የሚለቀም ፍሬ እንደሌላት በስፋት ይነገራል። ከዚያም ውጪ ይላሉ ብራንድስ አርገውና ቻይናና ሩሲያ በእስያ ቀጠና ያለ የሌለ ጦራቸውን ቢያዘምቱት አሜሪካ የረጅም ርቀትን ጦርነት ለመዋጋት የሚያስችሏት እንደ ፕሪሴሽን የመሳሰሉ ተምዘግዛጊዎችና በቂ የሚባል ጥይት እንኳ የላትም ይላሉ። አሜሪካ እንኳን ስለ ረጅም ጊዜ ጦርነት ቀርቶ ለአጭር ጊዜ ጦርነት የሚያዋጋት ጥይት የላትም። ከዚያ ሁሉ በላይ ደግሞ አስከፊው ነገር የአሜሪካ ጦር አቋም በከፋ ደረጃ ላይ መሆኑ ነው ሲሉ ገልጠዋል። ሌላውና የአሜሪካን ወገብ ደግፉኝ የሚያስብለው ሚስጥር ደግሞ ቻይና በታይዋን ላይ ጦርነት ብትከፍት ብዙዎቹ የቻይና የንግድ አጋሮችና ወዳጆች ናቸውና እነዚያ አሜሪካ አጋር አባሮች የምትላቸው ሀገራት አንድ ባንድ እየሾለኩ አንድም ቻይናን ከማጥቃት ሁለትም ከቻይና ጥቃት ራሳቸውን ይታደጋሉ። ያ የሚሆን ቢሆንስ ስትል አሜሪካ ጥርጣሬው ጭንቀት ሆኖ ያጦዛታል። ወዲህ ደግሞ ቻይና እንኳንስ የሌሎች አጋር አባሮቿን ወታደራዊ ድጋፍ ጨምራበት ቀርቶ በዓለም ላይ ግዙፍ ወታደራዊ ኃይል ያላት ሀገር ናትና የታይዋንን ደሴት እንደ ኩባያ ወተት ተጎንጭታ የደሴቲቱን አጋር በተለይም አሜሪካን ከኑግ የተገኘሽ መጭ አብረሽ ተወቀጭን መሆኑ አይቀሬ ነው። አሜሪካ ታዲያ ያወቀን ጨነቀው የሆነባት ይኸው ከቻይና የማይቀረው የጦርነት የውርደት ማቅ ነው። አሜሪካ የቻይና ነገር አስጨንቋታል ብቻም ሳይሆንም አንቁርቷን አንቋታል ይላሉ ብዙዎቹ። ለዚያም ጭንቀቷ ማስተንፈሻ ፍለጋ ስትል ብልሃት ያለችውን ዘዴ መታለች። የአሜሪካው ፕሬዚደንት ጆ ባይደን፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ፣ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ በቀጣዩ የአውሮፓውያኑ የ2023 ዘመን መባቻ ወደ አውስትራሊያ ተጉዘው ከዚያች ሀገር ጠቅላይ ሚኒስትር አንቶኒ አልባኔዝ ጋር ጥልቅ ምክክር ለማድረግ አቅደዋል ነው የተባለው። አሜሪካ ለወትሮም ስትፈራው የነበረው የቻይናን ፍጥጫ ነበር። ዛሬ እንግዲህ ያሆኗል መላጠፋ ሆዷ ገፋ። ትንታኔ ዘገባውን ስናዘጋጅ በዋቢነት የአሜሪካን የጥናት ማዕከል ዘ ኒው ኢንዲያን ኤክስፕረስን ዩስኒ ኒውስ እና ዘ ድራይቭን ተጠቅመናል።